ያላረፈበት የኢትዮጵያ መሬት የለም። ዛሬ የሚገደለው የሚታጨደው የሚሰደበው የሚዋረደው አማራ ከማንም በላይ አስተዋጽኦ ያበረከተ መሆኑን ለልጆችና ለወጣቶች ለማሳሰብ ነው። ይህ ደግሞ በታሪክ ላይ ቁጭ ያለ ነው። እኔ አይደለሁም ታሪክ ነው የሚናገረው። እኔ ቃል አቀባይ ነኝ፣ የታሪክ ቃል አቀባይ። ታሪክን ወክዬ ነው የሚናገረው። በኢትዮጵያ አንድነትና ህልውና በኢትዮጵያ ሉዓላዊነትና ህልውና በኩል ሰብሰብ ባርጌ ይህን ያህል ካልኩ በእውቀትና ወደ ዘመናዊነት በመምጣት በኩል ደግሞ የአማራ አበርክቶ ምን ያህል ነው የሚለውን እናንሳ። ይህ ስነሳ እንግዲህ ተውኔት፣ ስነ ጽሑፍ፣ ትምህርት ሁሉ አብረው ይነሳል። በመሰረቱ የአማራ ልጅ ወይም የአማራ ባህል ከጥንት ጀምሮ ከስነ ጽሑፍ ጋር ከስነ ጽሑፍ ጋር የተያያዘ ነው፣ ከፊደል ጋር የተያያዘ ነው። አንድ ማስረጃ ለመጥቀስ እፈልጋለሁ። በ19 አሁን ስለ ዘመናዊ በዘመናዊ ኢትዮጵያ ነው፣ ግን ለመነሻ ያህል በ1357 ዓመተ ምህረት አባ ጊዮርጊስ የሚባሉ ሰው ስንት መጽሐፍ ደረሱ? 40 መጽሐፍት። ማተሚያ ቤት እንኳን ባልነበረበት ጊዜ ብራና ፍቀው ቀለም ከየት ነው እንግዲህ እሳቸው ይፈጠሩ ይሆናል። ቀንበለልም ቀለም ይሆናል ይባላል እንጃኔ። ብቻ 40 መጽሐፍት ጽፏል። ይሄ በመካከለኛው የታሪክ ወሰነ ዘመን እኚህ ሰው የጻፉትን ነው። 40 መጽሐፍት ግን የሃይማኖት መጽሐፍት ናቸው። ስንት ዓመት ስንት ጊዜ ቀንና ሌሊት ሰርተው ይህንን መጽሐፍ ለመድረስ እንደቻሉ አላውቅም። ግን የቤተ አምሃራ ተወላጅ እንደሆኑ ነው ማስረጃው የሚናገረው። የደስታ ተክለ ወልድ መዝገበ ቃላት እኚህን ሰው የአምባሰል ሰው ናቸው ይላል። ከሌላ ቦታ እኔ ያገኘሁት ማስረጃ ግን በቤተ አምሃራ የተወለዱ ሰው ናቸው ይላል። የትም ይወለዱ ሰውየው ግን አማራ ናቸው። በ1357 ዓመተ ምህረት 40 መጽሐፍ ጽፏል። ይሄ እንግዲህ እንዲሁ ለመነሻ ነው። ከዚያ በፊትም አማራ ያበረከተው በጣም ብዙ ነው። እሱን እንተዋውና አሁን ወደ ዘመናዊ ኢትዮጵያ ጉዳያችን ያለው ከዘመናዊ ኢትዮጵያ ጋር ነውና በስነ ቃልም ብዙ ነገር አበርክቷል። ወደ ዘመናዊ ኢትዮጵያ ስንመጣ የአማራ ልጆች ኢትዮጵያውን ያን አስተሳሰባቸውን እንዲለውጡ በስነ ጽሑፍ በተውኔት ያበረከቱት አስተዋጽኦ በጣም ትልቅ ነው፣ በጣም ብዙ ነው፣ ተዘርዝሮም አያልቅም። ዝም ብዬ ብቻ ጊዜውን ሳልጠቅስ ዝም ብዬ ላንብበው፣ ምናልባት አንዱ ከሌላው ሊቀድም ይችላል። ቅደም ተከተሉን አላስይዘው። ጸሐፍትን እኔ እዚህ በመዘገብኩት መሰረት ዝም ብዬ ላንሳቸው ከመጽሐፎቻቸው ብዛትና ስሞች ጋር። በስነ ቃል የአማራ ልጆች ሰው ሁሉ ለጦርነት እንዲነሳሳ ብዙ ቅስቀሳ እንዳደረጉም ይታወቃል። ጣሊያን የመጣ ጊዜ በምን ደፈራት አበሻን የብትን አመድ ሊሆን፣ መከራው ብዙ ሰላቶ የገዛ አገሩን ትቶ ባህር ተሻግሮ መጥቶ
ምን መድረሻ አለው ከቶ ብለው ገጥመዋል። እንግዲህ አዝማሪዎች ሊሆኑ ይችላሉ። አዝማሪ ያልሆነም ሰው ወንያሙ ለመቀስቀስ ጽፎ ሊሆን ይችላል። በጣሊያን ጊዜ በፋሽስት ጣሊያ ወረራ ዘመን እነ ከበደ ሚካኤል ጋዜጠኞች ነበሩ። ከበደ ሚካኤል እርግጥ ለጣሊያን ያደረ ነው፣ አማራ ነው። ግን እንግዲህ ከስንዴ ውስጥ እንክርዳድ አይጠፋም። ስንዴን ያለ እንክርዳድ መጠበቅ ከቶ አይቻልም። ለጣሊያን ይጽፍ ነበር። የሮማ መንግስትና የሮማ ብርሃንና የቄሳር መንግስት መልእክተኛ በተባሉ ጋዜጦች ይሰራ ነበር። እንዲሁም ወልደ ጊዮርጊስ ወልደ ዮሐንስ የተባለ ሰው መጀመሪያ ጣሊያን ሲመጣ ህዝቡን ቀስቅሶ ራሳቸውን ለመከላከል ተነሱ እያለ ቆይቶ ጣሊያን ከገባ በኋላ ደግሞ ለጣሊያን አድሮ በባንዳ ጋዜጠኝነት ቀጥሏል። ለጣሊያን ሲያገለግል 5ቱን አመታት አሳልፏል። በኋላ ንጉሥ ነገሥቱ ሲመጣ ደግሞ ተገልብጦ የአዲስ ዘመን ጋዜጣ ዋና አዘጋጅ ሆኗል። በ1933 በግንቦት ወር ነጋድራስ ገብረ ኢየሱስ ነጋድራስ ወይም ፕሮፌሰር አፈወርቅ ገብረ ኢየሱስ በፋሽስት ጣሊያ ወረራ ዘመን ባንዳ ነበር፣ ግን አማራ ነው። እኛ አሁን ስራውን አበርክቶን ነው የምናነሰው። በአጋጣሚ ሰዎች እንክርዳድ ሊሆኑ ይችላሉ ከስንዴ መካከል። አፈወርቅ ገብረ ኢየሱስ በጣሊያን አገር የተማረ ንጉሠ ነገሥቱን እና ጣሊያንም ለማስታረቅ የሞከረ ነገር ግን በኋላ ሚስቱም ጣሊያን ስለሆነች እንደሆነ እንጃ ለጣሊያን አድሮ የአዲስ አበባ ካንቲባ ነበር። ሁለት ጋዜጦች እሱ የሚመራቸው ነበሩ አዲስ አበባ። ቀደም ብዬ ተቀስኳቸው እነ ከበደ ሚካኤል እነ ወልደ ጊዮርጊስ ወልደ ዮሐንስ የሚሰሩባቸው። የጋዜጦቹ ስሞች የሮማ ብርሃንና የቄሳር መንግስት መልእክተኛ ይባሉ ነበር። አፈወርቅ ገብረ ኢየሱስ ለብሔረ ዘጌ እንግዲህ የመጀመሪያውን የፕሮፓጋንዳ አጻጻፍ ስልት ለኢትዮጵያ ኢንትሮዲውስ ያደረገ ሰው ነው። ምንም እንኳን ባንዳነትን ለወጣቱ ትውልድ የሚያስተምር ታሪክ ቢኖረውም በስነ ጽሑፍ አንጻር፣ በጋዜጣ ስራ አንጻር፣ የሰዎች አእምሮ ለውጥን እንዲፈልግ በማነሳሳት አንጻር አስተዋጽኦ አበርክቷል። የፕሮፓጋንዳ ያጻጻፍ ስልት በኢትዮጵያ ከዚያ በፊት አልነበረም። ብራና ሰላም የተባለ ጋዜጣ ነበረ፣ አእምሮ የተባለም ነበረ በዳግማዊ አጼ ምኒልክ ዘመነ መንግስት መጨረሻ አካባቢ። ነገር ግን የፕሮፓጋንዳ አይነት ስልት የተጀመረው ያጻጻፍ ስልት የተለመደው በአፈወርቅ ገብረ ኢየሱስ በሚመራው በሮማ ብርሃንና በቄሳር መንግስት መልእክተኛ በተባሉ ጋዜጦች ነው። የቄሳር መንግስት መልእክተኛ፣ የሮማ ብርሃን የተባሉ ሁለት ጋዜጦች ነበሩ። እንግዲህ በአጠቃላይ የኔ ዓላማ አሁን ሰዎች አእምሯቸውን እንዲለውጡ በማድረግ በኩል የአማራ ልጆች በስነ ጽሑፍ በታውሜት በግጥም ያበረከቱትን አስተዋጽኦ ለማሳየት ነው። ቶሎ ቶሎ ልበል ልጥቀስ። ሐዲስ ዓለማየሁ አሁን በቀዳማዊ ኃይለ ሥላሴ ዘመነ መንግስት ባለስልጣን የነበሩ በኋላ ደርግ ጠቅላይ ሚኒስትር ይሁኑ ብሎ ጠይቋቸው ፈቃደኛ አልሆኑም የተባሉት የአበሻና የወደኋላ ጋብቻ ተውኔት፣ ፊታውራሪ ተክለ ሐዋርያት ፋቡላ፣ የብላቴን ጌታ ሕሩይ ወልደ ሥላሴ ወዳጄ ልቤ፣ ዮፍታሄ ንጉሴ አፋጀሽኝ፣ የሐዲስ ዓለማየሁ የኢትዮጵያና የጣሊያ ጦርነት ባድዋ፣ እነዚህ ሁሉ ኢትዮጵያውያንን የሚያነቁ
ወደ አብርሆት ወደ ዘመናዊ አስተሳሰብ እንዲመጡ የሚያደርጉ ናቸው። አሁንኛ እኔ ልቁጭ በየሳውራ ቀላል ይመስላል እናንተም ስታዳምጡት ቀላል ይመስላል ግን ያን ጊዜ አስበው ይሄንን ከአእምሯቸው አመንጭተው የጻፉት የአማራ ልጆች ለዛሬው ትውልድ ስልጣኔ አንድነት አርቆ አስተዋይነት ለአስተሳሰብ አድማሱ መስፋት ለኔም ለናንተም ለሌላው ወደፊት ለሚወለደው መሰረት በመጣል በኩል ያበረከቱት አስተዋጽኦ ከፍተኛ ግምት የሚሰጠው ነው። ይሄን መካዳን ይችላል። ዮፍታሄ ንጉሰ የመጀመሪያውን ተውኔት የደረሰ ሰው ነው። በዛን ጊዜ ይሄ ሰውዬ አብዱአል እንደ ሳይሉ አይቀርም። የኢትዮጵያ መዝሙሩንም የመጀመሪያውን የጻፈው ዮፍታሄ ንጉሰ ነው። በኋላ ባልታወቀ ሁኔታ ቤቱ ሞቶ ተገኝቷል ይባላል። ብዙ ግጥሞችም አሉት። ሐዲስ ዓለማየሁ እንግዲህ ሌሎችንም መጻፍት ጽፏል። ተረት ተረት የመሰረት ተረት ተረት ተጽፎ ለንባብ እንዲበቃ ማድረግ ይህ ትልቅ ዕውቀት ነው። ተሰብስቦ የትምህርትና የትምህርት ቤት ትርጉም ፍቅር እስከ መቃብር ሁሉም ሰው የሚያውቀው ብዙ የዩኒቨርሲቲ ተማሪዎችና ምሁራንም በዚህ መጽሐፍ ላይ ብዙ ሰርቷል። ኢትዮጵያ ምን አይነት አስተዳደር ያስፈልጋታል? ወንጀለኛው ዳኛ የልምጃት ትዝታ እነዚህ የአዲስ ዓለማየሁ ስራዎች ናቸው። እነዚህ ሁሉ ለስነ ጽሑፍ እድገት ለተሻለ አስተሳሰብ ራስን በራስ ስለመምራት ከአሮጌው ባህል እንድንላቀቅ አስተዋጽኦ የሚያደርጉ ናቸው። በስነ ጽሑፍ አንድን ነገር ማየት ማለት በመጻፍት በተውኔት ወይም በግጥም ያንን ማየት ማለት ዓለምን ሰብስቦ በመስተዋት እንደማየት ነው። ሀገርን ሰብስብ አድርጎ በመዳፍ ላይ አስቀምጦ እንደማየት ነው። ስለዚህ የነዚህ የአማራ ልጆች የስነ ጽሑፍ ስራ የተውኔት ስራ የመጻፍት ውጤት ሁሉ ኢንላይትመንት ወይም የተሻለ ያስተሳሰብና ያእምሮ ብስለት መሰረት ነው የሆነው ማለት እንችላለን። የመላኩ አሻግሬ ተውኔቶች ጉድፈላ ማሪኝ ሲጠነዛ ይቅርታሽን ለኔ ብቻ በጠቅላላው 26 ተውኔት ጽፎ አልፏል። ምናልባት መላኩ አሻግሬ አማራ ይሁን አይሁን በርግጠኝነት አላውቅም ግን ለኔ የነገሩኝ ሰዎች አማራ ነው ብለውታል። የተወለደበት አካባቢ ነግረውኛል። እሺ የመልከ ጻድቅ አቡን ናቸው። በርካታ መጻሕፍት ጽፈዋል። የበገምድር ሰው ናቸው። 18 መጻሕፍት ደርሰዋል። አንዳንዶችን መጥቀስ ይችላልው። ክብረ ድንግል የእግዚአብሔር ሕገ መንግስት ማህበራዊ ኑሮ በኢትዮጵያ ክርስቲያናዊ ስነ ምግባር 5 ያልታተሙ መጻሕፍትም ደርሰዋል። የበገምድር ሰው ናቸው መልከ ጻድቅ 5 ያልታተሙ መጻሕፍትም ደርሷል። የመርስ ሀዘን ወልደ ቂርቆስ ማይረጋቸው ብላታ በርካታ መጻሕፍት ጽፏል። የሸዋ ሰው ናቸው 21 መጻሕፍት ጽፏል። አንዱንም አልያዝኩ። መንግስቱ ለማ የሸዋ ሰው ናቸው 7 በላይ መጻሕፍትና ተውኔት ጽፏል። የዝም ብሎ ሰነድ ቤተ መንግስቱ ውስጥ ዝም ብሎ የሚቀመጥ አይደለም። ይሄ ሁሉ ተመልካቹ ያን ሲያየው ያምሮ ለውጥ ያመጣል፣ ያስተሳሰብ ለውጥ ያመጣል። አሁን የአማራ ልጆች ባስተሳሰብ እኛ ኢትዮጵያውያን ወደፊት አንድ እርምጃ እንድንሄድ በመጻሕፍት በተውኔት በስነ ጽሑፍ በግጥም ያበረከቱትን አስተዋጽኦ ለማበረከት ፈልጌ ነው። የና የኔታ ትምርት ጉዳይ በየቤተ ክርስቲያኑ ያለውንም አትርሱ። በየትምርት ቤቱ በመጀመሪያዎቹ ትምርት ቤቶች ፈረንሳይና የአማራ ልጆች ግብጾችም አንዳንዶች ነበሩ ያስተምሩ ነበር። መጀመሪያ ዘመናዊ ትምርት ቤት የተከፈተ ጊዜ